እንዴት ናችሁ? ሰላም ነው? አሁን የምንገኘው ለብውልቅ የተሰኘችው የጨዋታ ፕሮግራማችን ላይ የምንገኘው አስመዝናችኋለሁ ችግር የለም። አያችኋት 0.50 ሳንቲም ነው የምትለው እዚህ ጋር። እኔ ግን በኪሎ ማስከፍለው በአንድ ኪሎ 10 ሳንቲም 7 መጣ 8 መጣ 50 መጣ ሚዛኑ እኔ በደቂቃ 10 ሳንቲም 50 ከሆኑ 5 ብር 80 ከሆኑ 8 ብር እያልኩኝ በደቂቃ 10 ሳንቲም እየታሰበ ልባቸውን ልክ እያደረኩኝ ሂሳብ እቀበላለሁ እንድታግዙኝ እሺ አብረን እንቀበላለን እንጀራ ነው እመጣለሁ ምን ቀነስክ ነው ጨመርክ ነው የሚባለው? ቀነሳል 86 ነበር። ኦኬ እሺ ያንቺን ደግሞ እኔ ውስጥ አይ እኔ በጣም እሺ ወደ ያሽ አንድ ብር ኮናት ስንት ነው ሚዛን? በኪሎ 10 ሳንቲም ነው? ያ ኪሎ 10 ሳንቲም ለዛው ነው? ያ ኪሎ 10 ሳንቲም ነው። እኮ 10 ሳንቲም 80 8 ብር ይመጣል በ10 ሳንቲም ይሳብ ከመቼ ጀምሮ? 6 ደግሞ እንዴት ከመቼ ጀምሮ? አይ እኛ ነው ፖለቲክስ ነው ማለት ነው ሳንታ 50 ነጥብ 0 ኪሎ 10 ሳንቲ የምር 0 ያ ትራፍ 1 ሳንቲም 30 ሳንቲም ኮኑስ አኩ ኪሎ 1 ኪሎ 10 ሳንቲ ነው የምር ዘብር ያውት አረ ቹቻማ ምን ታረኛት እንደዚህ ፀሐይ የመታኝ አኩ ያው ኪሎ 10 ሳንቲ 50 50 እንደ ነው ሹዋ 5 ብር 10 ሳንቲ ነው የምር አይኔ እንድትተባበሪኝ ብዬ ነው አበዛው ያው ስራ ፈጠራ ምናምን ስለሆነ የምር ነው ብራዘር የምር ኪሎ 10 ሳንቲም ነው ማለት እንደዛ ከሆነ 1 ኪሎ ምን አለ ለምን ጽፈም እኮ አልተለመደ ይሆናል ግን እኔ ስራ ፈጠራ ብዬ ነው ነገር እንትን የጀመርኩት የምር እስካሁን የሰራሁት ይኸው የሸቀልኩት ብር አልሰጠም እንዴ ነው ማትሰጠኝ? በዚያም ትስራሳል ሰጠኝ ያለ እንጂ በጣም ሰጠኝ ያለ ኦሮ በለው አስታርቀ ያንተ 8 ከ60 አለ ያንተ እንዴ ነው ማትሰጠኝ? ይሄ ስራ አይደለም እንዴ? የትም ሀገር ያስቆ ወይ ሰራተኛ አንተ ማሪ አንተ ሰራተኛ ነኝ ሰራተኛ ና በቃ ስትሰራ ይከፈላል አሁን እየሰራሁኝ አይደለም እንዴ? ተጠቅመና አናቀም የት ሀገር ግን አኮ ሌላ ቦታ አትመዝን በነፃ ይመዙን እኔ ምን አገባኝ ሌላ ቦታ እኔ ምን አገባኝ ሌላ ቦታ ወጣ አሰራር ካስ ትጽፋለህ አንዴ ፈጣ ነው በየቀኑ ነው የምንመዘነው 50 ሳንቲም አና ነኝ እናንተ ተመዘኑ አትመዘኑ እኔ በምን አቃለሁ ይዛኑ ደግሞ ዘሴ ይሄ ይዛኑ አው እንደዚህ ቆይ ገበያ ትዝጋብ እንደዚህ ያው ነው አቆ አይደለም በቃ በኪሎ አኪሎ 10 ሳንቲም አንተ ምን አላህ እኛ እናንተ እንቋጥር ምናምን ብላችሁ ካልተንገበገባችሁ በቃ ስራ ፈጠራ ስለሆነ ዊሽ በእኛ እኛ ቆን እንደ ስራ ፈጠራ ብለን ቆኖ እዚህ ጋር ኪሎ 10 ሳንቲም ያደረግ ያው ከዚህ ጀምሮ መደዳው እስከ 6 ኪሎ ማምጽ እንደዛ ነው አቆ ይልሽ ቆይ እንደዚህ ቆይ ሰው እንደገፋሽ እንደዚህ ኤልሲ ድገሚና ተመዘኘው ኪሎ አቋርልም ደብል አላስከፍልሽም ግን ኪሎ 10 ሳንቲም እንድታዩ ብዬ ነው ምን አላት አቆና ምን አላት አንተ በኪሎ 10 ሳንቲም ለኔ 8 ብር ፌር ነው አንተ ብታስበው አስካስበው እኔ እዚህ መንገድ ላይ ቆሜ ፀሐይ እንትን እየወረደብኝ አንተ ስታስበው እና በ50 ሳንቲም ለምን በጣም ሰጠኛለ ለምን ወጎታ የሚሄደው አንዴ ይዘርባ ያረጋ ተመዘንሽ እኮ ፍሪንዳ ማመን ያርለም ትርጉሙ ነው አይደለ 100 ብር ጠይቀኝ 100 ብር አራበል የሚባል ነገር የለም እንደዛ እንዴ ቀልዳለህ እንዴ አንተ ሰጠኛለህ እንዴ ታሰጠኝ ዝም አልክ እኮ አንተ ያንተ 8 ብር አለ ያንተ 3 ከ30 አለ አንተ ማየው ነገር ነው ያወራ እንዴት ማየው ነገር በቃ የስራ አይደለ እንዴ ስራ ነው ስማ እኮ ነህ እየሰራው አይደለም እንዴ እኔ እኮ ይውለ ዝም ብላ 100 ብር ብትለይ ሰጣለሁ 100 ብር ጠይቀህ አትመዘንም ያለ ኪሎ እንዴት 100 ብር ላለው ያለ ኪሎ እንዴት በቃ በኪሎ 10 ሳንቲም ነው በኪሎ 10 ሳንቲም ነው ትከፍላለህ ትከፍላለህ እንዴ እንደዛ ነገር አለ እንዴ አቆ በቃ እንነረ በ5 ሳንቲም ላርግላችሁ ብላችሁ እንኳን ራሱ ይወለ ነው ታላ ስንት ብር እንደሚመጣ አዲስ ዘራራም ተደ ወይ ሳጽፍ ሳጽፍ
የግድ ያናንዶ ነገር ሲሰራ የግድ መጻፍ አለበት። አዲስ ነገር ቆና አሁን ለምሳሌ አቆ ነው ከዛ እንደዛ እንትን ያ በኪሎ 10 ሳንቲም ያስመዘንኩኛ 5 ብር 6 ብር አጽፌ እኔ ምን ላገኘ ነው? እ? የባል ካሉ ይችላል። አንስላል ግን አርማ ነው። ና በእናትህ አንተ አታላቅ። የለኝም 5 ብር ከ30 ከለኝ አታላቅ ጫፍሪ እንጀራ አይደለም እንዴ አንተ ነህ ያላቅከው ኪስ ውስጥ የለው መስከ 30 ወራት የለኝም መስከ 30 አንዲት ነው የማላቅጠው እኔ ባላቅጥ አስው ይሄን ሚዛን ቆይ እንደዚህ ነው ቆይ ይሄን ሚዛን ትንጄጂ እንትን ላለኝ እንዴ ቆማለህ ይኸውልህ በጉልበት የሚሆነው እኮ ይኸውልህ ይዤ ምናምን አመጥቼ ብነጥቀው እኮ ነው ገብቶሃል እንዴ አምጡ ብለህ እንዴ ማምጣት ማ ታመጣለህ በጣም ታመጣለህ አይገርምም እና ያለና እሺ ወንድ ነህ አንተ ዝም ብለህ ስትይው አያለሁ እንዴ ተመዝነህ እንትን ትላለህ እንዴ አንተ ይኸው ተመዝነው ምናምን አልከፍልም እንደዚህ የሚባል ነገር አለ እንዴ አንተ ወንድ ልጅ አይደለህ እንዴ ይኸው እየሰራሁ ነው አይደል ያለሁት እየሰራሁ ነው እኛ ይሄ ስራ ነው እያላቀስከ ቆይ አስከ አንተ ቆይ አይደለም ጓደኛዬ ይኸውልሽ አንቺ ያልገባሽ ነገር አለ ተመዘን በኪሎ 10 ሳንቲም ነው በኪሎ 10 ሳንቲም ነው ከ80 በኪሎ 10 ሳንቲም ነው ይኸውልህ በኪሎ 10 ሳንቲም ታች ነው የገጠው ይሄ በቃ ስራ ፈጠራ ቢሆን እንት ነው ያለው ስራ ፈጠራ ወንድ ነው ይሊ ማርያምን እና እንትን ነው ያልኩ ነው እነሱ አሰው አንተ ተስማማ እንኳን አንተ ተስማማ አንቺ ተስማሙ በቃ አይደለም ተረጋጋ አይደለም እንዴ ለምን ሁለት ብር ምን ያደርግልኛል ምን አንድ ብር ነው ምን ከፍለው ሌላ ብር ምን ያደርግልኛል ሁለት ብሩ እንዴ ያንተ ይኸውልህ 10 ምናምን ብር እኮ ነው የሚመጣው ይኸውልታችሁ ያንተ 8 ብር ከ60 ያንተ እና ካፍን ጨበሬት ነው ችግር የለም ኪሳሚን ክፈይና አሳይሻለሁ 10 ሳንቲምስ ካፍን ጨበሬት ነው እኮ 10 ሳንቲምስ 5 ብር ነው የሰጠሽኝ 10 ሳንቲም ግን ወደሽዋል ስራ ፈጠራን እ ኪሎ 10 ሳንቲም ብዙም ሰው ምናምን እስካሁን ቺኛዋን እየሸቀርኩ ከነጋ 50 ምናምን እኮ አሳይሻለሁ ችግር የለም ስራ ፈጠራን ወደድሽው እ 5 ከ30 አራ የሚባል ነገር የለም ጓደኛ አንቺ ነገር እቺ ምን ላደርጋት ነው ቆይሽ አንተ አስወስ ኪስ ስታስው አይደለም አይውላ አንድ በየአይነት ይውላ አንድ በየአይነት 45 ብር 25 ብር በልቼ ገብቷላ አንድ ሃይላንድ ውሃ ምናምን 5 ብር 6 ብር ገዝቼ እኔ ሃይላንድ ውሃ የማይሸፍንልኝ ብር እኔ ምን ያደርግልኛል? ጊዜር የሚያደርገውን ብር ነው የምሰጥ እንጂ አንተ ስንት ብላችሁ ነው? አራ የሚባል ነገር የለም አንተ ታላግጣለህ እንዴ አስቡ እስኪ እኔን ለቅም ያደርለ እንዴ እንትን እያልኩት ያለሁት 8 ብር እኮ ነው የሚለኝ እኮ እና ታዲያ አንተ በኪሎ ምን አላት በኪሎ 10 ሳንቲም እንዴ Them call it, eat them. They never did it when they want to drink water.